ሰላም ሰላም እንዴት ናችሁ? ሰላም ናችሁ? ሰላም ሁሉ ተማም እንኳን ሰላም ሆናችሁልኝ። የዚህ ቻናል ቤተሰብ ሆናችሁ ያላችሁ ሁላችሁም ሰላማችሁ ይብዛልኝ። እንግዲህ እንደተለመደው ዛሬ ማስተማሪ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ዩቲዩብ ላይ እንግዲህ ዎች አወር አፕግሬድ እየሆነልን አይደለም፣ ፐር 24 አወር እየጨመረልን አይደለም። እንደዚሁ ደግሞ ሰብስክራይብ ነምበር እየጨመረልን አይደለም። አንዳንድ ጊዜ እንግዲህ በኢሜል የሰብስክራይብ ነምበር ኖቲፊኬሽን ይመጣል፣ ግን የኛ ሰብስክራይብ ላይ አይጨምርም። ስፔሻሊ ከአንድ ሺህ በታች የሆነ ሰብስክራይበራችን ከአንድ ሺህ በታች ከሆነ በየአንድ ሰው ሰብስክራይብ ሲያደርግ ይጨምርልናል። ከአንድ ሺህ በላይ ከሆነ ግን በ10 ሰብስክራይበር ነው የሚጨምረው እና አንዳንድ ጊዜ ይሄ የማይጨምርበት ምክንያቶች የሆነ ችግሮች ነው። እንደዛው ደግሞ ዎቺንግ ፓወር በ24 ሰዓት አንድ ጊዜ አፕግሬድ ይሆናል። ያ ነገር ማሆን ከሆነ የሆነ ችግሮች አሉ ማለት ነው። እነዚህ ችግሮች ደግሞ እንዴት መፍትሄ እንሰጣለን ምንድነው ዛሬ ይዤላችሁ የመጣሁት ቪዲዮ። ለዛ እንግዲህ ለዚህ ቻናል ቤተሰብ ያልሆናችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። ሰብስክራይብ ሲታደርጉ ደግሞ የደውል ምልክቷን መጫን እንዳትዘንጉ። በየጊዜው አስተማሪ ቪዲዮ ሲለቅ ቶሎ እንዲደርሷችሁ ማለት ነው። ቤተሰብ የሆናችሁ ደግሞ ላይክ በማድረግ ጀምሩት። እንደዚሁ ደግሞ ሼር ኮሜንት አድርጉ ለሌላ ሰዎች እንዲደርስ ማለት ነው። ቀጥታ ወደ እንግዲህ ምን ሲሆን ነው ዎቺንግ አወር በ24 ሰዓት የማይጨምርልን? ምን ሲሆን ችግር? እንደዚሁ ደግሞ ሰብስክራይብ የማይጨምርበት ምክንያት ምንድን ነው? እሱን ካወቅን በኋላ ደግሞ መፍትሄዎቹ እንዴት ምን ምናደርግ ሶሉሽን ልናገኝ እንችላለን በሚል ነውና አሁን እንግዲህ ዎቺንግ አወር በ24 ሰዓት አንድ ጊዜ የማይጨምርልን ወይ ደግሞ አፕግሬድ የማይሆንበት ምክንያት ምናልባት ሴቲንግ ፓስድ ይችላል። ዎቺንግ ሂስትሪው ፓስድ አንደኛው ማለት ነው። እሱን እንዴት ነው የሚያሳያችሁ? እዚች ጋር ያው ፕሮፋይል ላይ ገብታችሁ በዚህ በግራ በኩል ሂስትሪ የምትላለች እሷን ክሊክ እናደርጋለን። እዚች ጋር በቀኝ በኩል ዎች ሂስትሪ የምትለዋለች እና እቺ ፓስድ ዎች ሂስትሪ የምትለው እቺ ፓስድ ከሆነች በ24 ሰዓት ውስጥ አፕግሬድ አሁንልን ማለት ነው። አንደኛ ይሄ ችግር ሲሆን ዎቺንግ አወራችን አይጨምርም። ፐር 24 ሆነ መቼም አይጨምርም ማለት ነው። እቺ ሴቲንግ ማስተካከል አለበት ማለት ነው መጀመሪያ። ሌላኛ ደግሞ ይሄ ችግር ከሌለበት የሴቲንግ ችግር ከሌለበት ሌላኛ ችግር ምንድነው? ሾርት ቪዲዮ ፖስት የምናደርግበት ጊዜ ላይ ዎቺንግ አወራችን አይጨምርም ወይ ደግሞ ሾርት ቪዲዮ የምናገኝ ዎቺንግ አወር አይጨምርልን። ሶስተኛ ምንድነው? አንሊስትድ ወይ ደግሞ ፕራይቬት ሲሆን ቪዲዮአችን አንሊስትድ ወይ ደግሞ ፕራይቬት ሲሆን አይጨምርልን። አራተኛ ምንድነው? ዲሌትድ የሆነ ቪዲዮ አሁን ለምሳሌ የተደለተ ቪዲዮ ከሆነ ዎቺንግ አወሩ አይጨምርልንም። ሌላ ደግሞ ምንድነው? የመጨረሻው አንዳንድ ጊዜ ዩቲዩብ ራሱ በፕሌሊስት አንዳንድ ጊዜ የምናጫወት ከሆነ እርስ በራሳችን ዩቲዩብ በየጊዜው ዳታ ስለማያደርግ እርስ በራሳችን ተራ በተራ የምናጫወት ብሎ ስለሚያስብ በፕሌሊስት የሚጫወት ከሆነ በዛ ምክንያትም ላይጨምር ይችላል ማለት ነው። ለዛ በእነዚህ ምክንያቶች ዎቺንግ አወራችን ላይጨምር ይችላል ማለት ነው። ከዚህ ውጭ ግን የሆነ ይሄን ቼክ ካረጋችሁ በኋላ ምንም ሁሉ ነገሮች ችግር ከሌለበት መፍትሄው ምንድነው? እንዴት ሶልቭ ማድረግ እንችላለን ብለን ደግሞ ወደ መፍትሄው ማሄድ እንችላለን ማለት ነው። ሌላኛው ደግሞ ሰብስክራይብ ነምበራችን አንዳንድ ጊዜ በኢሜል ቅድም እንደተናገርኩ በኢሜል ኖቲፊኬሽን ይመጣልናል። የሆነ ሳምበዲ ሰብስክራይብ ሲያደርገን ግን ሰብስክራይብ ነምበራችን የማይጨምር ከሆነ እሱም የሆነ ችግር አለ ማለት ነው። እዚች ጋር ወደ ዩቲዩብ ስቱዲዮ ልግባና ላሳያችሁ። እዚች ጋር ዩቲዩብ ስቱዲዮ ላይ ገብተን በግራ በኩል አናላይሲስ የምትለዋለች አናላይሲስ ላይ ስንገባ ይኸው እዚች ጋር ሪል ታይም ሰብስክራይብ የምትለው እቺ ብዙ ሁሌም ሪፍሬሽ ነው የምትሆነው። በየሆነ ሰከንድ ሪፍሬሽ ማድረግ አለባት። እቺ ሪፍሬሽ የማታደርግ ከሆነ እንግዲህ ሰብስክራይበራችን አፕዴት እየሆነልን አይደለም
ማለት ነው። ሶ ምን ማድረግ አለብን? አሁን አይታችሁ ከሆነ ሪፍሬሽ እያደረገች ነው ማለት ነው። ያ ማለት የሆነ ኒው ሰብስክራይብ ስርመጣ ራሷ እየጨመረች ነው የምትሄደው ማለት ነው። ራሷ እየጨመረች ነው የምትሄደው ማለት ነው። እቺ ግን ሪል ታይም ሪፍሬሽ የማትሆን ከሆነ ሌላ ችግር አለ ማለት ነው። ቅድም ዎቺንግ አወራችን የማይጨምርልን እንደዚህ ከላይ የጠቀስኳቸው ችግር ከሌለበት ቼክ አድርጌ ነው። ዎቺንግ አወር የማይጨምርልኝ ከሆነ ሰብስክራይበር ነምበር የማይጨምርልኝ ከሆነ ምን ማድረግ አለብን? ወደ ሶሉሽኑ መሄድ አለብን፣ ወደ መፍትሄ መሄድ አለብን። እዚች ጋር ምንድነው የምናደርገው? እርን የምትለው ላይ እንገባለን። እዚች ጋር እርን የምትለው ላይ ከገባን በኋላ እዚች ጋር ምንድነው ፕሮፋይሌን ክሊክ አደርገዋለሁ። ከዛ ሴንድ ፊድባክ የምትለዋለች ሰንድ ፊድባክ የምትለዋለች እዚች ጋር ኮሜንት መጻፍ አለብን። ኮሜንት ጽፈን ፊድባክ እንልካለን ለዩቲዩብ ካምፓኒ ወይ ደግሞ ለጎግል ሰርቨር። ከዛ እነሱ በ24 ሰዓት ውስጥ አይቶ ችግሩን ሶሉሽን ይሰጡናል ማለት ነው። ከዚህ በፊት እኔ አጋጥሞ ስለነበረ ነው በዚህ አማካኝነት ሶልቭ ያደረኩት ማለት ነው። ዩቲዩብም ሰብስክራይበርም ሆነ ዎቺንግ አወሬን ሶልቭ ያደረኩት በዚህ ኢሜል ጽፌ ነው። ምን ብለን ነው የምንጽፈው እዚህ ጋር ዎቺንግ አወር and subscribe are not updating, so please give me a solution. በኋላ እዚች ጋር ምንድነው ማድረግ አለባችሁ? እቺ ካፕቸር የምትለዋለች እቺ ካፕቸር የምትለው እዚች ጋር ክሊክ እናድርግና ያው እዚች ጋር ምንድነው ሴሌክት አድርጎልናል። እቺ ኤሪያ ማለት ነው። ለእቺ ምንድነው ለሞር መረጃ ነው እንግዲህ የሚፈልገው። ከዛ እዚች ጋር ክሊክ እናደርጋታለን። we may email for more information or updates የሚለው ኢሜል እንዲያደርግልን ማለት ነው። ለሞር ኢንፎርሜሽን ኢሜል ያደርግልናል ማለት ነው። ከዛ እዚች ጋር ሴንድ ስንለው በ24 ሰዓት ውስጥ ችግራችን አይቶ ኢሜል ላይ ዲፔንድ ሆኖ ችግራችን አይቶ ሰብስክራይበርም ሆነ የዎቺንግ አወራችን ላይ ችግር ያለው ነገር ሶልቭ አድርጎ ይመልሱልናል ማለት ነው። በዚህ አማካይነት ሶልቭ ልታደርጉ ትችላላችሁ ማለት ነው። ከመጀመሪያ የተናገርኳቸው ግን ከነሱ ፍሪ ልትሆኑ ይገባል። ለምሳሌ ቪዲዮ ሾርት ቪዲዮ ካልሆነ አንሊስትድ ወይ ፕራይቬት እንደዚህ ደግሞ ዲሌትድ ቪዲዮ ፕሌሊስት ካልሆነ በዚህ አማካኝነት ሶልቭ ልታደርጉ ትችላላችሁ ማለት ነው። ዛሬ እንግዲህ ያስተምራል ብዬ ያሰብኩት ቪዲዮ ይሄን ይመስል ነበር። ሌላ ጊዜ እንግዲህ በሌላ ቪዲዮ ነው የሚመጣው ማለት ነው። ለዚህ ቻናል እንግዲህ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ። ከሚያዩት 2% ብቻ ነው ሰብስክራይብ እያደረገ ያለው። እንደዚሁ ደግሞ ላይክ ሼር አድርጉ፣ ለሌላ ሰዎችም እንዲደርስ ሼር ብታደርጉ ደስ ይለኛል። ሌላ ጊዜ ባሪፍ በአስተማሪ በሆነ ቪዲዮ በሌላ ቪዲዮ እመጣለሁ። እስከዛ ሰላም ሁኑልኝ። መልካም ጊዜ። ቻው